ወይም ታግነባቸዋል ወይም ማሸንፈናቸዋል አዲስ ትግል ስልት የለም እኛ ጋር ሰርፕራይዝ የለም እናቀዋለን አሁን ይደረገውን ጩኸት እናቀዋለን እናቀዋለን የማይሰራ ስልት ነው የሚሰራው ስልት ዲሞክራሲያዊና ሰላማዊ የምርጫ ስልት ብቻ ነው በምርጫ ህዝብ ከወሰነ ሳናንገራግር በተደጋጋሚ ቃል እንደገባ ነው ስልጣን በመልቀቅ ኢትዮጵያን አሸናፊ እናደርጋለን ከዚያ ውጭ ባለ መንገድ ብዙ ልምድ ስላለን ቅንጣት ታክል ጫና የሚፈጥርብን ነገር አይፈጠርም ብቸኛው አማራጭ ምርጫ በዚያ አማራጭ ደግሞ ሁላችንም በትብብር መንፈስ መስራት ይኖርብናል